ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየሁ ጋር ጀምሯል። ሰላም እንዴት ናችሁ? የዕለቱን የተመረጡ ዜናዎች በቀልድ ያዋዛን ቆይታ እናደርግበት ቀንከሌት ለታዊ ኮሜዲ ቶክ ሾው ጀምሯል። ዜናን ዘና ብለን እንመለከት ይሆናል። አብራችሁን ቆዩ። ባለማችን ከስምንት ሰዎች አንዱ ከልክ ላለፈ ውፍረት መጋለጣቸውን በጥራት የተረጋገጠ ሲሆን ላልተመጣጠነው ውፍረት የተጋለጡ ሰዎች ቁጥራቸው በ1990 ከነበረው በአራት እጥፍ መጨመሩም ተገልጿል። ይቅርታ ግን ይሄ እኛን አይመለከትም። እኛ አገር በትንሹ ከሙሉ አንበሳ ባስተሳፋሪ ቢገኝ አንድ ወፍራም ነው። ስለዚህ ራሳችሁን ቻሉ። ከ1990 በኋላ የበረከት ዘመን ነው ልንለው እንችላለን ተቀናቀናውን ካሰብ። ለማንኛውም ግን እንደ ምልክት የሚታዩ ነገሮች በየመንገዱ ጥጋ ጥግ ላይ የሚሸጡትን ፋስት ፉዶች እምሽክ አድርጎ መብላት ስለሆነ አስቡበት። አሁን እንግዲህ ለወፈረ ሰው ከንፈር የሚመጠጥበት ጊዜ ስለመጣ ተዘጋጁ ወፍራሞች። በኢራን የፓርላማ ምርጫ የተመዘገበው የመራጮች ቁጥር ከ1979 ወዲህ ዝቅተኛ ነው ተባለ። በምርጫ ተስፋ እየቆረጡ ነው። ከትንሽ ጊዜ በኋላ ደግሞ መመዝገቡንም እኔ እንጃ። ተመዝግበዋል የተባሉት ግለሰቦች ማንነታቸው ቢጠራ ከተወዳዳሪዎቹ ጋር ቅርብ ዝምድና ያላቸው ስለመሆናቸው ሳይታለም የተፈታ ህልም ነው። ምን ነካችሁ? የሰው ልጅ እኮ የሚውልበትንና የሚመገበውን መምረጥ ሲያቆም የሚመራውን መምረጥ ያቆማል። የኢራን ህዝብ ከዚህ በኋላ ስለ ምርጫ ግድ የሚሰጠው ሳዳም ሁሴን ከሞት ተነስቶ ካስጨነቃቸው ብቻ ነው። የምርጫ ቅስቀሳው ንግግር ግን ከነ ትራምፕ በላይ አጓጊ ስለሚሆን በቀጥታ ስርጭት ቢተላለፍልን። በባዶ ሜዳ አነቃቂ ንግግር ከሚናገሩት አይተናነሱም ብዬ ነው። ፕሬዚደንት ባይደን የአሜሪካ ጦር ለጋዛ በአየር እርዳታ ሊያደርሱ መሆኑን ገለጹ። በአየር ለጋዛ እርዳታ፣ በመሬት ደግሞ ለእስራኤል መሳሪያ ፌር ነው? ትራምፕ አሁን ይመጣና የባይደን ተቃራኒ ለመሆን ሲል እርዳታ ለእስራኤል መሳሪያ ለጋዛ ካልሰጠው ይላሉ። እንቁልልጭ በሰው ነፍስ ይሉታል ይሄ ነው። ከዛ ደግሞ ባይደን የጡረታ ጊዜውን ማልዳቪስና ሀዋይ ስንጠብቅ በጦር ወንጀል ጓንታናሞ ሊያሳልፉ ነው ይመስለኛል። ግን አላማቸው ለትራምፕ ጅምር ጦርነቶችን ማውረስ ነው። ትራምፕ ደግሞ ምን ችግር አለበት ታዲያ? ሁሉንም ሄዶ ጨብጦ ነው የሚታረቃቸው። አሻንጉሊት መሆናቸውን እያወቁ እነሱም ደግሞ እጅ ስመው ይቀበላሉ። ፊፋ ሰማያዊ ካርድን እንደሚቃወም ኢንፋንቲኖ ተናገሩ። አረ በእናታችሁ ለእኛም ለሴቶች አስቡ። እንዲሁም የቀይና የቢጫ ልዩነት አይገባንም እንኳን ሰማያዊ ጨምራችሁ። እንድሮም ሰማያዊ ካርድ የምርጫ የስኳር ኩቦ ምናምን ሲሆን ነው ደስ የሚለው። ሰማያዊ እኮ የሰላም ቀለም ነው። ሲጀመር ጥሩ የስፖርታዊ ጨዋነት ሲያሳዩ ነው ሊሰጣቸው የሚገባው። እሱ ደግሞ የሚፈጠረው ያው በሚሊኒየም አንዴ ስለሆነ እንደ ካርድ ይዘውት ይግቡ፣ ብዙም አይጎዳም እላለሁ። የቀለም ምርጫ ግን እንዲህ የሚያወያየን እንደው በመጀመሪያ ቀይና ቢጫ ሲደረግም እንደዚህ ፍዳ ተበልቶ ነበር የሚለውን ታሪክ ዞር ብለን እንድናይ ነው። እንደ ግለሰብ ግን ብናስብበት ሰማያዊ ሰብአዊ መብቷ ተጥሷል። የሶማሊያው ፕሬዚደንት ሀሰን መሐመድ ሰሞኑን ቱርክ ባስተናገረችው የዲፕሎማሲ መድረክ ላይ ባደረጉት ንግግር ኢትዮጵያ ውስጣዊ ችግሮቿን ውጫዊ ለማድረግ እየሞከረች ነው በማለት ከሰዋል። እንደ ምክር ግን ጎረቤት ሀገሮቻችን እንደው በተቻላችሁ አቅም በስነ ልቦና ደረጃ ሕክምና ብትወስዱ ባይ ነኝ። ነገሩ ሳይባባስባችሁ የሶማሊያው ፕሬዚደንት አይደለም የዲፕሎማሲ መድረክ ላይ አይድል ላይ ቢቀርቡ ራሱ በዜማ ኢትዮጵያን ተናግረው ነው የሚጨርሱት። እንኳን ገድበን ጨረስን እንጂ ትንሽ ቀርቶም ቢሆን ኖሮ ግብፅ፣ ሱዳንና ሶማሊያን ምላሳቸውን አንችሎም ነበር። ለእኛ ሰፊ ሆድን ለእነሱ ደግሞ ልቦናን እንዲሰጥ የተቀሩት የአፍሪካ ሀገራት ጸሎት ቢያደርጉ ጥሩ ነው። አሁን እንግዲህ ቀጣይ የአፍሪካ ህብረት ስብሰባ ላይ ምን ላድርግ የሚለውን እየተወያዩ ይሆናል። በዚህ ብደታቸው እስራኤል በጋዛ ለስድስት ሳምንት ተኩስ ለማቆም መስማማቷን የአሜሪካ ባለስልጣን ተናገሩ። እንግዲህ በዚህ ሳምንት ውስጥ በተቻለ መጠን ስለ ዩክሬን ቶሎ ቶሎ እንዘግብላቸዋለን። በዚህ ሳምንት ውስጥ ልማድ ሆኖባቸው ጦርነት ለምኔ እንዲሉ ደግሞ ምኞታችን ነው።
በዚህ ስድስት ሳምንት ውስጥ ጋዛ ታጥቃ ራሷን ለመከላከል ዝግጁ ሆና በተጠበቃቸው ደግሞ ሳይወዱ በግዳቸው ወደ ድርድር ይገቡ ይሆናል። ስድስት ሳምንት ግን እንዲሁ የተወሰነ በቀናቶች መካከል ሰዎች ምን ያስባሉ ተብሎ ጥናት ተደርጎበት ነው ወይስ የጤና ነው? እንደ ኒውክሌር ቦምብ የባሰ አብላልቷቸው ከበፊቱ በባሰ ጦርነት እንዳይቀጥሉ ደግሞ አሜሪካ ግን ጸቡም ለእርቁም እንደው ስትጣደፍ ሩሲያ ግዛቷ ላይ ገብታ እንደምትጣደፋት ረስተው ነው። በግላስጎ የተካሄደ በሚገኘው የዓለም የቤት ውስጥ ሻምፒዮና በሴቶችና በወንዶች 3000 ሜትር ፍጻሜ ጉዳፍ ጸጋዬ የብር ሜዳሊያና ሰለሞን ባረጋ የነሐስ ሜዳሊያ አስገኝተዋል። ይህንን ዜና ስንናገር በታላቅ ሀዘን ነው። ግን ደግሞ ሩጫው ላይ የእኛም ድጋፍ ቀነስ እያለ መምጣቱን እየታዘብኩኝ ነው። ማራቶንም ማየት ከባድ ትዕግስት ይጠይቃል ብለን ብናስተባብል እንኳን 3000 ሜትር ግን ቆመን የምንጨርሰው ነው። ታዲያ ምን ነው? ድላችንን ከልክ በላይ ስናከብረው ነበር መሰለኝ ወርቅ የጠማው ወንበራችንን እየነቀነቀው ነው። ቶሎ ወደ አቋም እንመለስ። ካልሆነም ደግሞ ስፖርት ለጤንነት ብቻ እንደ ሀገር እየሰራን መቅረታችን ነው። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ ምናደርግ ይሆናል። ፖፕ ፍራንሲስ አሁኑኑ እንዲሞቱ የጸለዩ ቄሶች ይቅርታ ጠየቁ። ጸሎትን እንደ ጦር መሳሪያ መጠቀም ማለት ይሄ ነው። ጸሎታቸው አልተሰማም ማለት ነው እንግዲህ። ግን ደግሞ ጸሎታቸው ሳይሰማ ይቅርታቸው ምን ያህል ተሰሚነት እንዳለው ግን እንጃ። ፍርዱ ደግሞ አሁን በምድር ነው። አስቡበት እንግዲህ። በዓለም ፌመሱ ያውም ቄስ ላይ እንደዚህ አይነት ሟርት መስማት አልነበረብንም። ከሆነም እንኳን በሚስጥር ብያዝ። በዚህ መጥፎ አጋጣሚም ቢሆን የጸሎትን ኃይል ችላ እንዳንል ስለሆነ እንግዲህ ለሁሉም ነገር እንጸልይ። ቄሶቹ ፖፕ ፍራንሲስ ወደ ገነት እንዲሄዱ በቡድን ሲጸልዩ የሚያሳየው ተንቀሳቃሽ ምስል ለብዙዎች ተዳርሷል። ወደ ገነት የሚለው ግን አሽሙር ነው ማለት ስራቸው ወደ ገነት አያስገባቸውም እያሉ እኮ ነው የሚመስለው። በካቶሊክ ቤተክርስቲያን ቄሶች ናቸው የተባሉት ቄሶቹ በቡድን ፖፕ ፍራንስ እንዲሞቱ ሲጸልዩ የሚያሳየው ተንቀሳቃሽ ምስል ብዙ ተመልካቾችን አግኝቷል። ብዙዎቹ የቄሶቹን ድርጊት ኮንነው አስተያየት የሰጡ ሲሆን፣ ብዙዎች ደግሞ ጉዳዩን በመዝናናት እንደተመለከቱት በአስተያየታቸው ተመልክተናል። በስፓኒሽ ቋንቋ ጸልየዋል የተባሉት እነዚህ ቄሶች ጸሎታቸው በበየነ መረብ ቀጥታ እየተላለፈ ነበር የተባለ ሲሆን፣ አንድ ቄስ አሁን ደግሞ ፖፕ ፍራንሲስ አሁኑኑ ወደ ገነት እንዲገባ ጸልያለሁ ሲሉ አብሮ የነበሩ ሁሉም ቄሶች ሲስቁ ታይተዋል ሲል ኤፒ ዘግቧል። ይህንን ጸሎት ሳስበው ከስልጣን ጋር የተያያዘ ነው የሚመስለኝ። ቦታቸውን ለመያዝ የሚደረግ ጸሎት ነው ብሎ ማለፍ ይቻላል። በፖፕ ፍራንሲስ ላይ ሲዘባበቱ ነበር የተባሉት ስድስት ቄሶችም ባደረጉት ነገር መጸጸታቸውን ገልጸው ይቅርታ ጠይቀዋል። ያው ፖፕ ፍራንስም እንደ እምነት አባትነታቸው ይቅርታ ማድረጋቸው የማይቀር ነው ቢናደዱም። የቀድሞ የአሜሪካ አምባሳደር ከ40 አመታት በኋላ ለኩባ ሲሰልሉ እንደነበር አመሩ። አሬ ኦኬ አሜሪካ ስደነግጥ እኮ እንግሊዘኛው ራሱ አፈትልኮ ካፌ ወጣ። እኚህ ግለሰብ ለገዛ ሀገራቸው እንዲህ ማገልገላቸውንም እንጃ። አሜሪካ እስከ ዛሬ ድረስ የከፈለቻቸውን ደሞዝ ኩባ ካልመለሰችላቸው ትራምፕ ተመርጦ ከኩባ ጋር ካልተዋጋው ማለቱ አይቀርም። አስቡት እስቲ አሜሪካንን ለ40 ዓመታት ሰልለ ምንም የረባ ነገር ሳትፈጥር ስትታሰር ከዚህ በላይ ጥቅም አልባነት ምን አለ? እና አሁን ንስሐ እየገቡ መሆኑ ነው? እሺ እኛስ ሀገር ያሉት አምባሳደር እየሰለሉ እንዳልሆነ በምን እርግጠኛ ነን? ይህን ክስተት ግን ቢሳካላቸው ሳይድ ቢዝነስ ብለው ማስተባበል ይችላሉ። ሳይድ ወንጀል ባይሆን ኖሮ ቪክተር ማኑዌል ሮቾ የተባሉት እኚህ የ73 ዓመት ዲፕሎማት በአሜሪካ ውጭ ጉዳይ ሚኒስትር መስሪያ ቤት ይሰሩ ከነበረበት ከ1981 ጀምሮ ሚስጥራዊ መረጃዎችን ለኮሚኒስት ኩባ አሳልፈው ሰጥተዋል የሚል ክስ ቀርቦባቸዋል። ክሱን ለረዥም ጊዜ ከካዱ በኋላ በስተመጨረሻም አምነዋል። እንግዲህ እነዚህን ሚስጥራዊ መረጃዎች ኩባ ለሩሲያ ትሸጣቸዋለች ፕሮባብሊ። ፑቲንም ዩክሬንን ማውረር እንዳለበት ያወቀው በዛ ምክንያት ነው የሚሆነው። አሜሪካ በዚህ ሰውዬ የምትይዘውን ቂም በታሊባን ራሱ የምትይዘው አይመስለኝም። ሰውዬው መቼም መሞቻቸው እንደቀረበ ሲገባቸው ነው መከራከር ሰልችቷቸው ያመኑት። እኔ ምለው ግን እኚህ ሰውዬ ጡረታ ወጥተዋል? እሳቸው ባለፈ ስራቸው ከመጠየቅ አፍርተው የሄዱትን ትውልድ መመርመር አይቀልም ነበር? ኧረ ግን እንደሚታወቀው አሜሪካ መበቀል አለባት። አራይፒ ቢን ላደን ቅፋ አራይቲ ማለቴ ሬስት ኢን ቴረር ቢን ላደን።
بوليس مسلو لتفتان اهتو اتيري رالماك ابلي موكرو هنداوي تازا وندمي يانيت الزتا سلام هونت واتم ماتا اسكور راج لي باي هونكو لني بلا هيتا سركو وندمي يانيت الزتا سلام هونت واتم ماتا مدام مريا اهتو اندتالب بوليس هونو مكوتاتر سيقباو لكو راجا يتبا براتان هنگل لسب گر يامر بوليس بيون نورو ملي عدر گنا برگن هندن برمشتات يوند من نتن تقيهون جاهت إليران أكوابل تق هند ياسكو مكموشن من اندوهونا جن أندرس اللات أجي كونا تمرق أبو على ليل ليك چارونا مثمت أبن هند لا راسش تمرت باد تاسبي لن يات تاسبي ويدامو يوتيوب لي ليك چار تسد أنا اللج هندوش جن تمرت لي جد كمونا چي تنسا كور رجام ما تاقونا برمي مسلين باونت النزيوند من ناهتوش جن تمرت منيسترنا يهند بوليس اللاماج مربر كموكارو ولا جو تشاتون سنت غزين داج مربر واسبوت وندمو غن حلايفنت موسادو باونت بتام دسيلال دي مغب سريلني عندي كالسين اطبيلني ياله بسو مكنيات اندزي سلوونه تش يغبوال وندمو غن بتاسنببات من نبره لاست اناش بتلات لاست اناش انكون تو سو وغنو من الله كالسين راس بتاطب እኛ ማገር እንደዚህ አይነት ደፋሩ እንደምጠፍቶ ነው 3 ከመቶ ብቻ የሚያልፈው እምትሉ ሰዎች ራፉ እና ደብተራችሁን ከፍታችሁ አንብቡ ከዚህ በመቀጠል ያዘቦት ባላት የተሰኘው ሰግመንት ምን አይበት ሰዓት ነው ዩቲዩብ ቻናላችንን ላይክ ሼር ሰብስክራይብ ማድረጋችሁ እንዳይረሳ ከጄሪ ጋር መልካም ቆይታ በነገው ዕለት በማርች 5 ወይም በካቲት 26 ተከብሮ የሚውለው ናሽናል ድሬስ ኢን ብሉ ዴይ ወይም ሰማያዊ የመልበስ ቀን ነው በዚህ ቀን እንግዲህ በሰማያዊ ልብስ ድምቅ ድምቅ ምቅ ብለን እንውላለን ከመዋቡ ጋር ተያይዞ በኮለን ካንሰር የሚያዝ ድላችንን የሚጨምሩበትን ነገሮች በመዋየት ወይም ግንዛቤ በመስጠትም እንጀምራለን ይህንን የሰማያዊ የመልበስ ቀን እንዲከበር ያደረገችው ግለሰብ አባቷንና ጓደኛዋን ካጣች በኋላ ለሌሎች ግንዛቤ ለመስጠት ያቀደችበት መንገድ ነው ኮለን ካንሰር የሚፈጠረው በምግብ የሚፈጭበት የሰውነታችን ክፍል ላይ ሲሆን ካንሰሩ ቀስ በቀስ ሲያድግ የሚያሳየው ለውጥ ልብ ባለማለት ብዙዎች መዳን እየቻሉ አምልጠውናል። የዚህ በሽታ ተጠቂዎች በሆዳቸው ዙሪያ ህመም ሲሰማቸው ካንሰር ነው ብሎ ባለመገመት ወደ ሆስፒታል ባለመሄድ ካንሰሩ እንዲያድግ እድል መስጠት ነው። በርግጥ ፈልጎም ይሞት ይለም ግን ምን አለ መሰላችሁ ከሁለት ከሶስት ቀን በላይ ህመም ከጸና ያደጋ ምልክት እየሰጣችሁ ነው ማለት ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው ሁሉ ታዲያ በሽታን ከመያመጡ ነገሮች መቆጠብም አስፈልጊ ነው። ከዚህ በፊት በቤተሰብ ውስጥ ኮለን ካንሰር የነበረበት ሰው ካለ ምርመራ ማድረግ አስፈልጊ ነው። አልኮል ማብዛት፣ ስብ የሚያመጡ ምግቦችን ማብዛት፣ ማጨስ በሽታው በሰውነታችን ላይ እንዲፈጠር ከሚረዱ ነገሮች መካከል አንዱ ነው። ስለዚህ ወደ አፋችን ምንከታቸው ነገሮች መጠንቀቅ ይኖርብናል። በተጨማሪው በነገው ዕለት ናሽናል ዲፍረንት ፐርሰናሊቲ ዴይ ወይም የተለያየ ማንነት ያላቸው ሰዎች ቀን ይከበራል። አሁንም እንዲህ ከህክምና አልወጣንም። የዚህ በሽታ ተጠቂዎች በሽታው እንደ በሽታ ተቆጥሮ ከመጠቃታቸው በፊት እንደ ቀልድ ተብሎ የሚነገር ነገር ነው። ለምሳሌ ትክክለኛ ማንነታቸው ኖሮ ማንጸባረቅ የምንፈልገው ሐሳብና እዛ ቦታ ላይ ተቀባይነት እንድናገኝ ብለን የምናረጋቸው የባህሪ ለውጦች ለዚህ ህመም ተጠቂ እንድንሆን ያደርጉናል። ደሞ ክፉ አርጉ ብሏችሁ ጥሩ ያረጋችሁትን አይደለም እሱ ጭንቅላት አመዛዝ ነው ክፉን ከደጉ ሲለይ ነው different personality disorder ያልሆኑትን ሰው ነኝ ብሎ የማመን ችግር ነው በዚህ በሽታ የተጠቁ ሰዎች በከፍተኛ ድብርት ውስጥ የሚያልፉ ስለመሆናቸው ቅርባቸው ካለ ሰው ውጪ ማንም አያቀላቸው እና አንዳንዴ ያይምሮ ህመምን ችላ አንበል ከድብርቱ ወጥተው ወዲያው ሲስቁ ሲጫወቱ ስናይ የተለየ ማንነት በመላበስ ህመማቸውን እየደበቁ እንደሆነ አውቀን ወደ ህክምና ቦታ እንወሰዳቸው ላለው ራሳችንም እንደዛ እየሆንን ካገኘነው ወደ ህክምና ተቋማት እናምራ ምንም እንኳን የተለመደ በሽታ ባይሆንም ከታወቀ ታክሞ መዳን የሚችል በሽታ ስለሆነ ዛሬ እንግዲህ ከህመም አልወጣንም መልካም የናሽናል ድሬስ ኢን ብሉ ዴይ ወዲህ ተመልካቾቻችን አሁን ደግሞ የኢንተርቪው ሴግመንታችን ላይ ደርሰናል ሰሚር እንኳን በደና መጣ እንኳን ደና ቆየሽ እንጄሪ እኔ ምን ሰሚር ሰሞኑን በውፍረት የመጠቃት ዜና በጣም እየተሰማ ነውና ይሄንን ባንተ ይታ እንዴት ተገልጿል እንግዲህ ይሄ ጉዳይ ለሚያሳስባቸው ብዙ የማህበረሰብ ክፍሎች አሉ። I feel sorry for this team. Really. ንግግርህና ፊት ላይ የሚታየው ደስታ ግን በጣም ተቃራኒ ነው። ቀለኛ። ይኸውልሽ ሲምቢሮ የተባልኩኝ ሲቀለድብኝ ነበር ያደግኩት በሰፈሪ ሳንቾ በሚያካክሉ ልጆች እኮ። ስለዚህ አሁን ውፍረት በሽታ ነው እየተባለ ያለውን ነገር አንተ እንደመዝናኛ እየተመለከትከው ነው ማለት ነው። አላልኩም። ቆይ አንቺ ምንድነው ችግርሽ?
ከውፍረት ማህበር ነው እንደመጣሽው? እኔ ይያልኩ ያለሁት በፊትኛ ቀጫጮች እንደ በሽተኛ ነበር የምንታየው። አሁን ቀን ወጣልን። እኛ እንደ ጤነኛ መቆጠራችን ለትንሽ ደቂቃ ቢሆን ረፍት ይሰጠኛል። በጣም ጥሩ። አሁን አጣጣመህ ጨረስክ? ከረሜላ መሰላት እንዴ? የምን ከረሜላ? ጣፋጭ ነገር መጠቀማቸው ነው ይበልጥ ደግሞ ውፍረታቸውን የሚያባብሰው ነው ያልኩት። ከዛ በተጨማሪስ ምን እንዳይጠቀሙት መክራቸዋል? ጉልበት እንዳለ ሆኖ የድሮን አድርገውና አሁን ተመናምኗል። ገና አንድ ደረጃ ሲወጡ ቁና ቁና የሚተነፍሱት። ከሚጠቅማቸው ምክር ይልቅ በፊት ያስቀየሙህን ጠባሳ ነው ያራገፍክ ያለው ሰሚር። መስሎሽ ነው? መስሎኝ አይደለም። እስካሁን ሊጠቀሙት የሚገባቸውን ነገሮች እየነገርካቸው አይደለም። ምንድነው ችግራቸው? ያውቁታል እኮ አበላላቸውን ያስተካክሉ። ለዛሬ ብቻ ነው ያሉ ሙሉ መሶባቸውን ማራቆታቸውን ማቆም አለባቸው። በቃ አሁን ግን ፈራውል ሰሚር። ምን ክፉ ተናገርኩ? ቃላቶችን ጮክ ብዬ ታወራው እንጂ ክፉ ነገር አወራው እንዴ? እሺ ይሁንልህ። በመጨረሻ ግን አንተ ለመወፈር በጣም ብዙ ጥረት ታደርጋለህ ስለሚባለው ነገርስ ምን ትላቸዋለህ? እውነት ነው ማለቴ ውሸት ነው? ተመልሶልኛል። ቶ ስለነበረን ቆይታ ከልብ ነው ማመሰግነው ወፍራሙና ቀጭኑ ሰሚር። ውድ ተመልካቾቻችን ከወፍራሙና ከቀጭኑ ሰሚር ጋር የነበረን ቆይታ ይሄንን ይመስላል። መልካም ጊዜ። ሄሎ ወንድም አለምዬ። ወይዬ ታላቀቴ። አደራህን ያስከውን አጃ ሰጣት ውልቅ። ምንም ነገር ንግግር አያስፈልግም። ጓደኛዬ እንዳታስቀይማት። አረ እኔ ምንም አይደለም እንዴ? ምን አድርጌ ነው ማስቀይማት? አንቺ ደግሞ አረተ። አይ እሱን አጣሁት። ተወኝ እስኪ። እሺ ሻይም አልጠጣ? እንዳትጠጣ ነግሬሃለሁ። እሺ አልጠጣ። እሺ በቃ ቻው። እሺ ይሄ ነገርማ በቂ ቤን የተሰራው ሳታቀምሰኝማ የትም አልወጣም። አንቺ ነሽ የታመምሽው? አዎ። ለነገሩ ሲያዩሽ እኮ ምንም የታመምሻት መስይም እኮ። ቁጭ በል። ትንሽ ቁጭ በይ። ሊሊሽ ሆናት ይህንን አጃ ስጣት ብላኝ ላከችኝ። ሊሊዬ ተቸገረች እኮ። አመሰግናለሁ። ሊሊሽ ሆናት። ሄሎ ሊሊሾ። ሰጣት? አዎ ሰጥቻታለሁ። እንደው ተቸገርሽ በጣም አመሰግናለሁ ብላሻለች። በጣም ጥሩ። እና ሁኔት ነህ? እዛው ነኝ። ሂድ በቃ። እሺ እሄዳለሁ። አሁን ሁኑ። እሺ እሄዳለሁ። ወይ ሊሊሾ ሁሌ ሰው ታስቸግራለ እያለች እንደው ታማኛለች። እንደው ምን እንደሚሻላት እኔ እንጃ። ቆይ ግን አንቺ ምንሽ ነው ያመመሽ? ጉንፋን። ጊዜው እኮ ከፍቷል። ጉንፋን በጣም ከባድ ነገር ነው። በቃ ልትሞቺ ነዋ። እና የዘንድሮ ጉንፋን ይገላል እንጂ ታክሞ ተድኖ ያውቃል እንዴ? አይዞሽ አትፍሪ። በእርግጥ ያስፈራል። አስበሽው በትንሽ የሬሳ ሳጥን ውስጥ ሬሳሽ ተከርችሞ አፈር ሲለብስ። አታልቅሺ። እንደውም ስታለቅሺ ምን ትዝ አለኝ መሰለሽ?
ምንድነው ለማትድኚ ነገር የመጣልሽ ምግብ ሁሉ እየበላሽ ሬሳሽን መታከብጁ? በዛ ላይ ሰው ላይ ያንቺን ሬሳ ሲያገኝ እኔ ልሽከማት ያለ የስድስት ሰዓት ቀብርሽን በአራት ሰዓት ውስጥ ያስፈጽምልሻል። እናንተ ሴቶች እኮ ስለማይገባችሁ ሬሳ ተሸከሙ ማንንም ስለማይነሱ። ትበጣልኛለህ? ኧረ አይሆንም። እኔ ብቻሽን ሆነሽ ደሞ ከፉ ነገር ከመታስቢ እኔ ዘና ላርግሽ እንጂ ትንሽ ዘና ላልሽም ከመጣው ውጣልኝ። እየተቆጣሽኝ እኮ ነው እንዴ? ታውቆሻል እኔ አንቺ ስታለቅሽ ቀብርሽ ላይ የሚደረገውን ቲፕ ትዝ ብሎኝ ስለነገርኩሽ ነው እንደዚህ የምትሆኚው። የሰው ልጅ ተፈጥሮ ግን እኮ ግርም ነው የሚለኝ። ቆይ ቆይ፣ ያንቺ ስቴጅ ገና ነው ማለት ነው? ለነገሩ ጸጉሩሽም ቅንድብሽም አፍንጫሽም ገና አልተላላጠም። ፊትሽን ግን ጠጋ ብዬ ሳየው አመዳምነትሽ ጎልቶ እየታየኝ ነው። ውጣል። እሺ ቢያንስ እንኳን የጀመርኩትን አጃ ልጨርስ። ውጣልኝ። የዛሬው የቀን ከሌት ፕሮግራም ይህን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሁንላችሁ።